ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ የመስቀሉ በረከቶች የጻድቃን የመላእክት አማካሪዎች በወደደንና ባከበረን በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? እኔ ያለሁኝ የቅዱሳን አምላክ የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላክ ዛሬም ዘወትርም የተመሰገነ ከፍ ከፍ ያለ ይሁን አሜን። ውድና የተከበራችሁ ቤተሰቦች ላይክ ሸር እያደረጋችሁ ስለምታበረታቱኝ አይዞሽ በርቺ ስለምትሉኝ ከወዲሁ ምስጋናዬን እያቀረብኩ ለዛሬው ቪዲዮችን እንሄዳለን። አስደንጋጭ የዘላለም ቅጣት፣ የመጨረሻው የፍርድ ቀን አስደንጋጭና አስፈሪ ነው። ነቢዩ ኢሳያስ እነሆ ምድሪቱን ባድማ ሊያደርግ ኃጢአቶቿንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተመቶ የእግዚአብሔርን ቀን ይመጣል ሲል ገልጦታል። ኢሳያስ ምዕራፍ 13 ከቁጥር 9። በዚያም ቀን እግዚአብሔር ብቻ ከፍ ከፍ ይላል፣ ጠዋቶቻችሁም ሁሉ ፈጽመው ይጠፋሉ። እግዚአብሔርን መጌቱ ምድርን ያናውጥ ዘንድ በተነሳ ጊዜ ሰዎች ከማስደንገጡና ከግርማ ክብር የተነሳ ወደ ድንጋይ ዋሻና ወደ ምድር ንቃቃት ውስጥ ይገባሉ። ኢሳያስ ምዕራፍ 2 ከቁጥር 17 እስከ 21። ስለዚህ ቀን ነቢዩ ሚልክያስም እነሆ እንደ ምድጃ እሳት የሚነድድ ቀን ይመጣል፣ ትንቢቶችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ፣ የሚመጣውም ቀን ያቀጥላቸዋል፣ ስርንና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር ሚል 4:1 በማለት ተናግሯል። የእግዚአብሔር ቀን በእርግጥ አስፈሪና አስደንጋጭ መሆኑን ቅዱስ ዳዊት በመዝሙር እንደሚከተለው አስቀምጦታል። ደመና ጭጋግም በዙሪያው ናቸው፣ ጽድቅና ፍርድ የዙፋኑ መሰረት ናቸው። እሳት በፊቱ ይሄዳል፣ ጠላቶችንም በዙሪያው ያቃጥላል። መብረቆቹ ለዓለም አበሩ፣ ምድር አየችና ተናወጠች፣ ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ስም ገለጡ። መዝሙረ ዳዊት መዝሙር 98 1-5 ይህ አስደንጋጭ አስደናቂ ቀን በሐዋርያው በዮሐንስ እንዲህ ተገልጧል። ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነች፣ ጨረቃም በሞላው አንድ ድም ሆነ እንደ ደም ሆነ፣ በለስም በብርቱ ንፋስ ተናውጣ ቀሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ፣ ሰማይም እንደ መጽሐፍ ተጠቅሎ አለፈ፣ ተራራዎችና ደሴቶች ሁሉ ከስፍራቸው ተወሰዱ፣ የምድር ነገስታትና መኳንንትም ባሪያዎችም ጌታቸውም ሁሉ ጌቶችም ሁሉ በዋሾችና በተራሮች አለቶች ተሰወሩ፣ ተራሮችንና አለቶችንም በላያቸው ወደቁ። በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰወሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊያቆም ይችላል? ራእይ ምዕራፍ 6 ከቁጥር 7 እስከ 12 ይህን ሁሉ ጭንቀትና ድንጋጤ የሚጋፈጡት ኃጥአን ናቸው። የእግዚአብሔር ቅዱሳንና ጻድቃንማ በደመና ተነጥቀው ወደ ጌታቸው ይመጣሉ፣ ለዘላለምም ከእግዚአብሔር አምላካቸው ጋር ይሆናሉ፣ በእርሱ ክብር ይኖራሉ። ለጻድቃንስ በማይነገርና ክብር በመላበት ሐሴት ደስ ይላቸዋል ተብሏላቸዋል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 8 ቅዱሳንም የእግዚአብሔርን በገና አንስተው ሁሉን የምትገዛ ጌታ አምላክ ሆይ ስራህ ታላቅና ድንቅ ነው፣ የአሕዛብም ንጉሥ ሆይ መንገድህም ጽድቅንና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጻድቃንም ስራ ፍሬ ስለተገለጠ አሕዛብ ሁሉ ይመጣሉ፣ ከፊትህም ይሰግዳሉ እያሉ ይዘምራሉ። ራእይ ምዕራፍ 15 ከቁጥር 4 እነዚህ
የእግዚአብሔር መንግስት በሰማያዊቱም ኢየሩሳሌም ከቅዱሳኑ ሁሉ ጋር የዘላለማዊ ደስታ ተካፋይ ይሆናሉ። ኃጢአተኞቹ ግን በማያቋርጥ መከራ በዘላለም ስቃይ ይኖራሉ። የኃጢአን መከራና ስቃያቸው። ጌታችን ኢየሱስ ክርስቶስ ስለ እነርሱ እነዚያ ወደ ዘላለም ቅጣት ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ብሏል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 36። ዳግመኛም የሰው ልጅ መላእክቱን ይልካሉ፣ ከመንግስቱም እንቅፋትን ሁሉ አመፅንም የሚያደርጉትንም ይለቅማሉ፣ ወደ እቶን እሳትም ይጥላቸዋል። በዚያም ለቅሶና ጥርስ ማፋጨት ይሆናል። በዚያም ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ ብሏል። ማቴዎስ ወንጌል ከቁጥር 13 እስከ ምዕራፍ 13 ከቁጥር 31 እስከ 33። ይህ ዘላለማዊ መከራ ለቅዱሳን ጥርስ ማፋጨት፣ ዘላለማዊ እና የማይጠፋው እሳት እጅግ ከባድ ነው። ከባድነቱን መረዳት የሚቻለው ግን የጻድቃንን እጣ ፈንታ በማየት እና በመረዳት ሲያነጻጽሩት ነው። ይህን ቅዱሳን ጳውሎስ እንዲህ በማለት ገልጾታል። በዚያን ቀን ቅዱሳኑ ሊከብር በሚያምኑትና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ። ሁለተኛው ተሳስ 1:9-10። በሌላም ስፍራ ደግሞ ክፉውን በሚያደርግ ሰው ፊት ነፍስ ሁሉ መከራን ጭንቀትን ይሆንበታል። አስቀድሞ በአይሁዳዊ ደግሞም በግሪክ ሰው ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላም ይሆንላቸዋል ብሏል። ሮሜ ምዕራፍ 2 ከቁጥር 8-10። ሐዋርያው ቅዱስ ጳውሎስ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብልንም እና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ ሲል የተናገረው ቃል አስደንጋጭ እና አስደናቂ ለመሆኑ ጥርጥር የለውም። ዕብራውያን 10:26-27 ይህንንም ለማረጋገጥ የሙሴን ሕግ የናቀው ሰው ሁለት ወይም ሶስት ቢመክሩበት ያለ ርኅራኄ ይሞታል። እግዚአብሔርን ልጅ የናቀ ያንንም የተቀደሰበትን የኪዳኑን ደም እንደ እርኩስ የቆጠረ የጸጋውን መንፈስ ያከፋፋ እንዴት ይልቅ የሚብስ ቅጣት የሚገባውን ይመስላችኋልን? በቀል የእኔ ነው፣ እኔ ብድራቱን እመልሳለሁ ያለውን እናውቃለንና ደግሞ ጌታ በሕዝቡ ይፈርዳል። በሕያው በእግዚአብሔር እጅ መውደቅ የሚያስፈራ ነው ብሏል። ዕብራውያን ምዕራፍ 10 ከቁጥር 28-41። ፍቁረ እግዚእ የተባለው ሐዋርያው ቅዱስ ዮሐንስም በራእዩ የሚፈሩትና የሚያምኑ የእርኩሳንንም የነፍስ ገዳዮችን ጭም የሴሰኞችም የአስማተኞችም ጣዖታትንም የሚያመልኩ የሐሰተኞችም ሁሉ እድላቸው በዲያንና በእሳት የሚቃጠል ባህር ነው፣ ይኸውም ሁለተኛ ሞት ነው በማለት ተናግሯል። ራእይ ምዕራፍ 21 ከቁጥር 8 የኃጢአተኞችንም ቅጣት ሲገልጽ እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይም ጠጅ ይጠጣል። በቅዱሳኑ መላእክትና በበጉ ፊት በእሳትና በዲን ይሰቃያል። የስቃያቸው ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉም የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። ራእይ 14:10-11 ብሏል። እናም ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ራእይ 20:10 ይህንንም ጭንቅና መከራ ለመግለጽ በኃጢአት የረከሰችውን የባቢሎንን ቅጣት ምሳሌ አድርጎ የሚከተለውን ጽፏል። ራሷን እንዳከበረች እና እንደተቀማጠለች ልክ ስቃይና ሐዘን ስጧት ከእርሷም ጋር ከተቀማጠሉ የምድር ነገስታት የመቃጠልንም ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃይዋም ከመፍራት የተነሳ ከሩቅ ቆሞ አንቺ ታላቂቱ ከተማ ብርቱ ከተማ ባቢሎን ወየውልሽ ወየውልሽ፣
በአንድ ሰዓት ፍርድን ደርሷልና እያሉ ይናገራሉ። ራእይ 18:7-10 የፍርድና ቅጣቱ ምንኛ የሚያስፈራ ነው! ሰው የሰራውና የተናገረውን ሁሉ አንድም ሳይቀር በሰዎችና በመላእክት ፊት ሲገለጥ እጅግ አሳፋሪ ነው። በዚች ሰዓት ማን ሊሰወር ማንስ ሊብል ሊደበቅና ሊያመልጥ ይችላል? እግዚአብሔር ኃጢአተኛውን አይመረምረውም፣ በንስሐ ቢመለስ ግን ምሕረትን ያደርግለታል። በዚያን የፍርድ ቀን በሁሉ ግንባር የሁሉ ስራ ሲገለጥ እጅግ የሚያስፈራና የሚያስደነግጥ ነው። ዛሬ በዚህ ምድር ኃጥኡም ጻድቁም ተደበላልቋል፣ ሁሉም አብሮ ይኖራል። ያ ጊዜ ግን እንዲህ አይደለም። እግዚአብሔር ምሕረቱን ከፍርድ ፍሬውንም ከገለባው በጉን ከፍየሉ ቀኙንም ከግራው ለዘላለም ሕይወት የሚኖሩ ቅዱሳንንና ጻድቃንንም ከኃጢአተኞች ይለያል። በኃጢአተኞችና በቅዱሳን መካከል ኅብረትና አንድነት ፈጽሞ አይኖርም። ኃጢአትንም ከፊቱ ያባረራቸዋል። በወንጌል እንዳለ እንደ አልዓዛር ሁሉ የጻድቅ ነፍስ ከቀደሙት ቅዱሳን አበው ከነቢያት ከሐዋርያት ከሰማዕታት ከሊቃውንትና ቅዱሳን መላእክት እቅፍ ታርፋለች። በሰማይም ታላቅ ደስታ ይደረጋል። ጻድቁንም የቅዱሳን ጻድቃንና የመላእክት አንድነት አባል ይሆናሉ። አጣኑ ግን እድል ፈንታው ከጽድቃኑ ተለይቶ በውጭ በጨለማ መኖር ስለሆነ ከጻድቃን ከቅዱሳን መላእክት ጋር ወዳጅነት ህብረት የለው። መጽሐፍ በግልጽ እንደተጻፈ እንዲህ ሲል ነውም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ እና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጅ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲህ ክፉን ተቀበለ። አሁን ግን እርሱ በዚህ ይጸናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፍ የሚፈልጉ አንድ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገድል ተደርጓል አለ። ሉቃስ ወንጌል ምዕራፍ 16 ከቁጥር 22-26 ኃጢአትን ቅዱሳንንና እግዚአብሔርን ማጣት ስለሆነ ኃጢአን ከቅዱሳን ጋር አንድነት የላቸውም። ሁለቱ የኃጢአት ቅጣቶች ሰው በንስሐ አማካኝነት ከዘላለም ቅጣት ሊድን ይችላል። ነገር ግን በእግዚአብሔር የተወሰነበትን ምድራዊ ቅጣት መቀበል ይኖርበታል። ለምሳሌ የመጀመሪያ ወላጆቻችን አዳምና ሔዋን በበደሉት በደል የተነሳ የሞት ፍርድ ተፈረደባቸው። ከዚያም የዘላለም ሞት ፍርድ ሞትንም በሞቱ አጥፍቶ ስለ እርሱ ኃጢያንን እርሱ መከራን ተቀብሎ መድኃኒዓለም ነፃ ወጣቸው። ይሁን እንጂ በምድር ላይ ሊቀበሉት የተወሰነባቸው ቅጣት ከመቀበል አላመለጡም። እግዚአብሔር አምላክ ምድር ከአንተ የተነሳ የተረገመች ትሆን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ፣ ወደ መጣህባትን መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ በማለት ረግሟቸዋልና ዘፍጥረት ምዕራፍ 3 ከቁጥር 17-19 አባታችን አዳም የተቀጣው ምድራዊ ቅጣት በመስቀል ላይ ካሳ ከተከፈለልን በኋላ እንኳን ዛሬም በሰው ሁሉ ላይ ይሰራል። በሔዋንም አስቀድሞ በሴቶች ያልነበረ ምጥና ጣር ከያኔ ጀምሮ ተፈረደባት፣ ዛሬም በእናቶቻችን እህቶቻችን ያለና የምናየው ነው። ከዚህም ሰው በንስሐ አማካኝነት ከሰማያዊ ዘላለማዊ ቅጣት ቢድንም በምድር ላይ ሳለ ደግሞ ምድራዊ ቅጣቱን መቀበል የማይቀር መሆኑን እንገነዘባለን። የተለያዩ አይነት ምድራዊ ቅጣቶች አሉ። ከአጢያን የተነሳ የሚመጣ እግዚአብሔርን የሚያመጣው ቁጣ ማህበረሰብ የፍትሐ ብሔር ሕግና ቤተ ክርስቲያን የሚያመጡት ቅጣቶች ናቸው። ከኃጢአቱ ባህሪ የሚመነጭ ቅጣት ዝማዊነት፣ ሰው በአጋላዘር በሽታ ይቀጣል፣ መድኃኒት የሚወስደውም ጤናውን ያጣል።
ደግሞ ሳንበውን ይሆናል። የማያጠና ተማሪ በፈተና በመውደቁ በህይወቱ ጉዞ አንድ አመት ወደ ኋላ ይዘገያል። ቁማርተኛው፣ ጠጪው፣ ጫት ቃሚውም ይደኸያል። እነዚህ ኃጢአቶች የሚያስከትሉት ዘላለማዊ ቅጣት በንስሐ አማካኝነት ሊቀር ይችላል። በምድር ያደረሱት ጥፋት ግን አሻራው ሳይጠፋ ይኖራል። ከእግዚአብሔር ቁጣ የተነሳ የሚመጣ ቅጣት። የኤልሳዕን ባሪያ አገልጋይ ግያዝን የመታው ለምጽ ሁለተኛ ነገር 5:27 የሙሴን እና የአሮንን እህት ማርያምን የመታው ለምጽ ዘፍጥረት 20:10 ገመፃውያን የተመቱባቸው የሻህኝ ቁስል 9:10 በዳዊት ምርጫ 70,000 ሰው የፈጀው ቸነፈር 2 ሳሙኤል 24:15 ከእነዚህ በተጨማሪ እግዚአብሔር የሰጠው በረከት ሊነሳ ይችላል። ዘዳግም 10:28-21-27 ኃጢአት ወደ ሞት የሚያደርስ ክፉ መንገድ ነው። ራሱን ኃጢአት ሞት ነውና የኤሊ ታሪክ ለዚህ በቂ ማስረጃ ሊሆነን ይችላል። 1 ሳሙኤል 4:18 ስለዚህ ሰው ሁሉ ጊዜ ስለ ስራው ሰው ስራ ሁሉ ራሱንና ህይወትን ሊመረምር ያስፈልጋል። በዚህም የእግዚአብሔር ቁጣ ሊያመጣ ከሚችል ኃጢአት መራቅ ተገቢ ነው። አመርኳ ከማህበረሰቡ በፍትሐብሔር ወይም በቤተ ክርስቲያን የሚመጣ ቅጣት። ኃጢአተኛ ሰው በህብረተሰቡ ዘንድ የተናቀ የተዋረደና የተጠላ ክብርን ያጣ ይሆናል። ከዚህም የተነሳ በህብረተሰቡ ዘንድ ተቀባይነት ያጣል። ከዚህም በተጨማሪ ኃጢአተኛ ሰው በፍትሐብሔር ህገ መንግስት ይቀጣል። ሊታሰር ከባድ ስራ እንዲሰራ ከመኖሪያ አካባቢ እንዲወጣ ሊፈረድበት ይችላል። በገንዘብ ሊቀጣ ወይም ከስራው ሊባረር ይችላል። በሌላ በኩል ኃጢአት ሰው በቤተ ክርስቲያን ህግ መሰረት ሊቀጣው ይችላል። ለተወሰነ ጊዜ ከቅዱስ ቁርባን መከልከል፣ ወደ ቅጥረ ቤተ ክርስቲያን እንዳይገባ መከልከል፣ ክህነትና መያዝ ወዘተ። የቤተ ክርስቲያን ህግና ቅጣቷ መጠበቅ ያለ እንደሆነ ምእመናን የእግዚአብሔርን ህግ ቤተ ክርስቲያንን በመፍራትና በማህበር ለቅድስና ሊበቁ ይችላሉ። ቅዱሳን የእግዚአብሔር ወዳጆች እና የተቀጡ ቅጣቶች ክፍል 2 ይቀጥላል። ምንጭ የንስሐ ህይወት። ውድና የተከበራችሁ የሉል እግዚአብሔር ቤተሰቦች እስካሁን ካነበብንላችሁ ምን ያህል ተረድታችኋል የሚለውን 1-3 ጥያቄዎችን አነባለሁ። መልሱን በኮመንት አስቀምጡልኝ። ጥያቄ ቁጥር 1 እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትንቢተኞችም ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርንና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ዳሽ ብሎ የተናገረው ነቢይ ማን ነው? ሀ ነቢዩ ኢሳያስ፣ ለ ነቢዩ ቅዱስ ዳዊት፣ አመፋ ነቢዩ ሚልኪያስ፣ መ ነቢዩ ሙሴ። ጥያቄ ቁጥር 2 ደመና ጭጋግም በዙሪያቸው ናቸው። ጽድቅና ፍርድ የዙፋኑ መሰረት ናቸው። እሳት በፊቱ ይሄዳል፣ ጠላቶቹም በዙሪያው ይቃጠላሉ። መብረቆቹ ለዓለም አበሩ፣ ምድር አየችና ተናወጠች። ተራሮችም ከእግዚአብሔር ፊት ከምድር ሁሉ ጌታ ፊት እንደ ስም ቀለጡ። ይህ ኃይለ ቃል የት ይገኛል? ሀ መዝሙረ ዳዊት መዝሙር 99:2-4 መዝሙረ ዳዊት 98:1-5 አምርሃ መዝሙረ ዳዊት 88:4-6 መ መዝሙረ ዳዊት መዝሙር 77:1-5 ጥያቄ ቁጥር 3 ኃጢአተኞች ንስሐ እስካልገቡ ድረስ የማይቋረጥ መከራ ለዘላለም ሲቀይ ይኖራሉ። ሀ እውነት፣ ለሐሰት። ጥያቄ ቁጥር 4 ኃጢአተኛ ሰው ንስሐ ቢገባም በእግዚአብሔር ውስጥ የተወሰነበት ምድራዊ ቅጣት መቀበል ይኖርበታል። እውነት፣ ለሐሰት። ጥያቄ ቁጥር 6 የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት
ሲል የተናገረው ቃል አስደንጋጭ እና አስደናቂ ለመሆኑ ጥርጥር የለውም። ይህ ኃይለ ቃል የት ይገኛል? ሀ ዘጸአት 5:6 ለ ዕብራውያን 10:26-27 አመርሃ አንደኛ ነገር 4:5 መ ትንቢት ኢሳያስ 5:4 ጥያቄ ቁጥር 7 ምድራዊ ቅጣቶች በስንት ይከፈላሉ? ሀ በአንድ ለ በሁለት አመርሃ በሶስት መ በአራት ጥያቄ ቁጥር 6 ዘፍጥረት 3:17-19 ላይ ምን ተብሎ ተጽፏል? ሀ ምድር ከአንተ የተነሳ የተረገመች ትሆን፣ ለ ኃይል የእግዚአብሔር ነው፣ አመርሃ በስልጣንህ አትመካ፣ መ እግዚአብሔርን አመስግን። ጥያቄ ቁጥር 8 የእውነት እውቀት ከተቀበልን በኋላ ውድና የተከበራችሁ እግዚአብሔር ቤተሰቦች፣ ከዚህ ላይ ጥያቄያችን ያበቃል። መልሱን በኮመንት አስቀምጡልኝ። ሰላም ለእናንተ ይሁን። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።